ሄሎ ጋይስ ዛሬ እንዴት ጃንጎን እንደምንጭን እናያለን ማለት ነው። ይሄ ሚዲያችን ከከፈትን በኋላ አዲስ ዳይሬክተሪ እንፈጥራለን። ሜክ ሚል የለም ይሄ ዳይሬክተሪ ሲዲ ሜክ እንገባለን። ከዛ በኋላ ከሜክ በኋላ ምንድነው የምናደርገው እዚህ አዲስ ኢንቫይሮንመንት ክሬት ማድረግ ነው። አዲስ ኢንቫይሮንመንት ክሬት እናደርጋለን ማለት ነው። ፓይኤምቪኤን የሚለው ከዛ ይሄን ኢንቫይሮንመንት ክሬት ካደረግን በኋላ ምን እናደርጋለን ሲዲ ኢንቭ ውስጥ እንገባለን ማለት ነው። ይሄን ሲዲ ኢንቭ ውስጥ ከገባን በኋላ ደግሞ አክቲቬት ማድረግ አለብን ይሄን ኢንቫይሮንመንት። ለዛ ስክሪፕት አክቲቬት ከዛ ኢንቭ አክቲቬት ይሆንልናል ማለት ነው። ኢንቭ አክቲቬት ከሆነልን በኋላ ፓይተን ኤምፒፕ ኢንስታል ምንድነው ጃንጎ ነው ጃንጎ ኢንስታል እናደርጋለን ማለት ነው። ይሄን ጃንጎ ይጭንልናል ማለት ነው። ከዛ ጃንጎ እንደጫነልን ኔም ሳስ ፕሮጀክት ማይ ከንቱኑ ጋር እንዳይመሳሰል ነው ክሬት አደረገ ማለት ነው። ሲዲ ማይ ዲር ማኒ.ፓይ የምትል ፋይል አለች እዚህ። ከዛ ረን ያደርግልናል ፓይተን ማኔጅ.ፓይ ረን ሰርቨር ረን ያደርግልናል ማለት ነው ፕሮጀክታችን። ይሄን ወስደን ፔስት ማድረግ ነው። ረን ያደርግልን ማለት ነው ማየት እንችላለን ማለት ኮዱን ወሰድኩ ያኛውን እንትን ወሰድኩ ሳይቱን እዚህ ፔስት ሳደርግ ጃንጎ ፕሮጀክት ሰክሰስፉሊ ኮንግራቹሌሽን ይላል። ይሄን ይመስላል ማለት ነው።